ስለ ሀገራት ነጻነት ስለ ሰው ልጆች እኩልነት ስለ አንድነት ስለ ሰላምና ብልጽግና በብዙ ምግቶች አስደናቂ ስኬት እንደተመዘገበበት የሚነገርለት ጥንታዊ የኢትዮጵያ ዲፕሎማሲ ኢትዮጵያ በዓለም አቀፍ መድረኮች የአፍሪካውያንን እና የመላው ጥቁር ህዝቦች ድምፅ ሆና እንድትዘልቅ ከፍ ያለ አቅም እንደፈጠረላት ዛሬም ድረስ ይነገራል በተለይም ሀገሪቱ የአድዋን ጦርነት በተባበረ ክንድ በድል መወጣቷ በዓለም የጂኦፖለቲካ የኃይል አሰላለፍ መድረክ ላይ የአፍሪቃውያን የዲፕሎማሲ ግንኙነት መበየን የሚያስችል ውጤት ቀያሪ ስኬት ማስመዝገብ ስለመቻሉ በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪውና የእስያ ፓስፊክ ጥናት ዲሬክተር ጀኔራል ዶክተር አንተነ ጌታቸው ይናገራሉ የአድዋ መንፈስ መላውን የጥቁር ህዝብ በአለም ላይ ያለውን ሁሉ ለእንቅስቃሴ ለነጣነቱ ቀናኢ እንዲሆንና ራሱን እንደ ሰው እንዲቆጥር አድርጎታል እዚህ ላይ መጠራጠር የለብን ኢት ሪዲፋይንስ ሰው ማን ነው የሚለውን እንደገና የበየነ ነው ለሰውነት ብያኔ የሰጠ ነው ያ ሲሆን ግን በአለም ታሪክ አዲስ የታሪክ ጥፋት የፈጠረ ና ይህም ደግሞ ራሳቸው የታሪክ ጸሀፊያን በነጩ አለም በአውሮፓ በአሜሪካ የመሰከሩለት ነው ትግልን እንደ አዲስ እንድትጀምር ያነቃቃ አዲስ የተስፋ ብርሃን አዲስ ነፃ የመውጣት አዲስ የመኖር ምዕራፍን ያጎናፀፈ ለመላው ጥቅር ህዝብ ለጥቁር ህዝብ ብቻ አለው በጭቆና ስር ላሉ የዓለም ህዝቦች ላ ያደረገ ነው ይሄ ትልቅ ነው በአፍሪቃ በነጻነት ዓለም የኖረችው ሀገረ ኢትዮጵያ ለአህጉሩ ሀገራት የነጻነት ቀንዲልና ተምሳሌ ተደርጋ እንድትቆጠር ያስቻላትን ዲፕሎማሲያዊ ስኬቶች ማስመዝገቧን ተከትሎ በዘመናዊ የካፒታል ኢኮኖሚ የጂኦፖለቲካ የኃይል አሰላለፍም በባለብዙ ወገንና በሁለትዮሽ ግንኙነቶች ውስጥ በግዙፍ ዓለም አቀፍ ተቋማት ሳይቀር የአፍሪቃን ድምፅ ማሰማት መቀጠሏን ተመራማሪው ዶክተር አንተነ ጌታቸው ይገልጻሉ በካፒታሊዝም የቀኝት ውስጥ ባለ ዓለም ውስጥ ደግሞ ክላይሜት ፋይናንሲንግ ብትለው በግሪን ዲፕሎማሲ አሁን ዶክተር አብይ አህመድ እያቀነቁረት የግሪን ሌጋሲ ኢኒሽቲቭ ይህ ሁሉ ለኮ ለኢትዮጵያ ብቻ አይደለም በሰላምና ጸታ ደህንነት ሪጂናል ሊሆን ይችላል በአፍሪካ ቀንድ በአለም ሰላም በኮንቲኔንታል ኢትዮጵያ ነበረች በጤናውም ዘርፍ ብትሄድ ደግሞ በኢቮላ ወረሽኝ በኮቪድ ግዴ ኢትዮጵያ ነበረች በላይቤሪያ በሴራ ሊዮን ስትሰተፍ የነበረችው ከና የር መንገዳችን ጭምር ማለት ነው ከዚህ በላይ በችግር ጊዜ ለአፍሪካውያን መቆም ምንድን ነው የአፍሪቃን ድርጅቶችን በማጠናከር የጥቁር ህዝቦችን የነጻነት ትግል በመደገፍና በመምራት የአፓርታይድ አገዛዝን በመቃወም በቅንግዛት ግዛት ትግሉ ነጻ የወጡ ሀገሮች ነጻ ለሚወጡ የአፍሪቃ ሀገራት መቋቋሚያ ፈንድ እንዲያዋጡ በማድረግና የራሷንም ድርሻ በመወጣት ሁነኛ የዲፕሎማሲ ውጤቶችን እንዳስመዘገበች በታሪክ ተሰንዷል ኢትዮጵያ በየዘመናቱ ባልተቀያየረና በጸና የዲፕሎማሲ ስኬት ያመጣቻቸው ውጤቶች ያሁኑ የአፍሪቃ ህብረት እንዲመሰረት ትልቅ አስተዋጽኦ አበርክቷል ብቻም አይደለም ሁሉም የአፍሪቃ ሀገራት ቀጠናዊ ስስር ኑሯቸው በፖለቲካ በማህበራዊ ልማት በመሰረተ ልማትና በአጠቃላይ የፖለቲካ የኢኮኖሚ እንቅስቃሴ እንዲተሳሰሩ በማድረግና ለውጤትም እንዲበቁ በማድረግ ረገድ የኢትዮጵያ ዲፕሎማሲ ከፍ ያለ ስኬት እንዳስመዘገበ በታሪክ ይነገራል ታዳጊ ሀገራትና አፍሪቃውያንን በማስተባበር ድምፃቸው በዓለም መድረኮች እንዲሰማ እንደ ራሴ መሆን እንደቻለች የሚነገርላት ኢትዮጵያ በዘመናት መቀያየር የጸና የሀጉሩን ሀገራት ዘላቂ ጥቅሞች እንዲጠበቁ ማድረግ ስለመቻሏ የሚገልጹት ደግሞ በውጭ ጉዳይ ሚኒስቴር ነባር ዲፕሎማቱ ሌሊሳ ብርሃኑ ናቸው ሜጀር ነገሮች ተቀይሯል ከ1940 ጀምሮ በዲፕሎማሲያችን በሚመለከት አንድ ከጥንት እስከ 1940ዎቹ የኢትዮጵያ ዲፕሎማሲ አውሮፓ ማይከል ያደረገ ነው የነበረው ዲፕሎማሲያችን ወደ አትላንቲክ አሻገር ነው አሜሪካ በሲ ከፈ 1943 ሁለተኛ ትልቁ ለውጥ ወደ ውስጥ መመልከት ጀመር የአፍሪካ ጉዳይ ላይም ደግሞ በዲፕሎማሲ የሚከደውን በዲፕሎማሲ ኢንቴሊጀንስ ዶክትሪን ወታደራዊ ዶክትሪን ጭምር ነበር ኢትዮጵያ በማስታጠቅ ለመላው አፍሪካ ነጻነት ስትታገል የነበረችው ጥንታዊና ነባሩን የኢትዮጵያ ዲፕሎማሲ ተሰሚነት እንደ ወረት የተጠቀመችው ኢትዮጵያ በተለያዩ ዘመናት በመጡ መሪዎቿ የሀጉሮ ሀገራት ሙሉ በሙሉ ከቀኝ ግዛት ሀሳሰቦች ነፃ ከማድረግ ጀምሮ በግዙፍ ዓለም አቀፋዊ የመድረኮች ሳይቀር የአጉሩን ሀገራት የጋራ አቋም በማንጸባረቅ ዛሬም ከፍተኛ አስተዋጽዋን በማበርከት ላይ ትገኛለች